አንዳንድ ሰዎች ምክንያት አልባ ተጠራጣሪና ከመጠን ያለፈ ሰዎችን ያለማመን ችግር አለባቸው። ያለምንም ተጨባጭ ማስረጃ የተዳር ጓደኛቸው ከሌላ ሰው ጋር የፍቅር ግንኙነት አለው ብለው ሊያምኑ ይችላሉ። ከፈለጉ ደግሞ ከአስር ዓመት በፊት ወልደው ያሳደጉት ልጅ የኔ አይደለም ብለው ሊክዱ ይችላሉ። ዙሪያ ገባውን ሁሉ በጥርጣሬ የሚመለከቱና ሰዎች ኖርማሊ አደገኞች ናቸው ብለው የሚያምኑ ናቸው። ለእነዚህ ሰዎች በቅንነት እንኳን የወረወራችሁት ሐሳብ እንደ ጥቃት ሊቆጥሩባችሁ ይችላሉ። አንዳንዶች ደግሞ ከውጭው ዓለም ወይም ከእውነታው ሸሽተው በራሳቸው ዓለም ብቻ የሚኖሩ ሰዎች አሉ። እነዚህ ሰዎች በራሳቸው ዓለም አብዝተው የሚመሰጡ፣ በእውኑ ዓለም ተጨባጭ ያልሆኑ ሐሳቦችን የሚያለሙ ሲሆን ለማኅበራዊ ደንቦች ግድ የሌላቸውና ከሰዎች ጋር ስሜታዊ ትስስር ለመፍጠር ፍላጎት የሌላቸው ናቸው። ሌላኞቹ ደግሞ ለማህበረሰብ ህግና ደንብ ግድ የሌላቸው ጣጣ ቢስ ሰዎችም አሉ። ሌሎች ሰዎች ላይ ሆን ብለው አካላዊና ስነ ልቦናዊ ጥቃት የሚያደርሱ፣ ርህራሄ የሌላቸውና የሰዎችን ስሜት የማይረዱ፣ ባጠፉት ጥፋት መጸጸት የማይሰማቸውና ከህይወት ተሞክሮ ትምህርት ወስደው ራሳቸውን ለማሻሻል የማይሞክሩ ናቸው። ብዙ ጊዜ ጥቃት አድርሰው ወንጀል ፈጽመው ወደ ህግ ሲቀርቡ ብናያቸውም፣ አብዛኞቹ ግን በረቀቀ መንገድ የሚንቀሳቀሱ፣ ከህግ ከለላ በቀላሉ የሚያመልጡና በዕለት ተዕለት ህይወታችን ውስጥ የምናገኛቸው ሰዎች ናቸው። እንዲያም ሲል በሃይማኖት ቦታዎች ላይ ሁሉ ሳይቀር በብዛት ሊገኙ ይችላሉ። ሌላዎቹ ደግሞ ቀን በቀን ከምናገኛቸው ሰዎች ውስጥ በሰውነታቸው ያላቸውን መልካም ዋጋ የማይረዱ ተብለው የተፈረጁ ሲሆን፣ እነዚህ ሰዎች የሌሎችን ትኩረት አብዝተው የሚሹና በእቅዳቸው ሁሉ የሌሎችን አበረታችነት የሚጠብቁ ናቸው። ሌላ ሰው ቀጥሉ ካላላቸው ምንም አይነት ውሳኔ ለመወሰን ይቸገራሉ። ከመጠን በላይ ለውበታቸውና ለአለባበሳቸው የሚጨነቁም ናቸው። በሌላ በኩል ደግሞ ክፉ ሰዎችም አሉ። ሲበዛ ራስ ወዳድ የሆኑ፣ በነገሮች ሁሉ የራሳቸውን ጥቅም ብቻ የሚያሰሉና በጣም ተቆጣጣሪዎች የሆኑ። እንደዚህ አይነት ሰዎች ሌሎችን የሚቀርቡት በሆነ መንገድ ሊጠቀሙባቸው እንደሚችሉ ሲያስቡ ብቻ ነው። እነሱ የፈለጉት ነገር ካልሆነ ለበቀል የሚጋበዙ፣ ዓለም በእነሱ ዛቢያ ብቻ የምትሽከረከር የሚመስላቸው ሰዎች ናቸው። ከዚህ በተቃራኒው ደግሞ ሲበዛ የበታችነት ስሜት የሚሰማቸው አሉ። እነዚህ ደግሞ ሰዎች ስለ እነሱ መጥፎውን እንደሚያወሩ የሚያስቡ፣ ሰዎች የወቀሷቸውና ያገለሏቸው የሚመስላቸው ናቸው። ስለሆነም ራሳቸውን ከማኅበራዊ ሕይወት ያገላሉ። ሰርግና ሐዘን ቤት መሄድ፣ ከጓደኞች ጋር ሻይ ቡና ማለት ያስጨንቃቸዋል። ልክ እንደነዚህ ሁሉ ደግሞ ሲበዛ ጥገኛ የሆኑ ሰዎችም አሉ። በራሳቸው መተማመን የሌላቸው፣ በዕለት ተዕለት ኑሯቸው ውስጥ የሌሎችን ውሳኔ የሚጠብቁ፣ ሲበዛ ሽቁጥቁጥና ለሰው አጎብዳጅ የሆኑ ሰዎች ናቸው። አንዳንዶች ደግሞ ስህተት አልባ ሕይወት ፈላጊዎች አሉ። ለሕጎች፣ ሥርዓቶች፣ ዕቅዶች ሲበዛ አብዝተው የሚጨነቁ፣ ያቀዱት ጉዳይ ካልተፈጸመ እረፍት የሚነሳቸው፣ የሚለብሱት ልብስ መዛነፍ ወይም አለመተኮስ ቀኑን ሙሉ የሚረብሻቸው ሰዎች ናቸው። ሌላውና የመጨረሻው ደግሞ ራሳቸውን ማንነት ማወቅ የተቸገሩ ሰዎች አሉ። እነዚህ ሰዎች አብዝተው ባዶነት፣ የስሜት አለመረጋጋትና ፍርሃት የሚሰማቸው ናቸው። በዚህም ምክንያት ቁጦዎች፣ ራሳቸውን ለመጉዳትና ለማጥፋት የሚሞክሩ ሰዎች ናቸው። ብቻ በአጠቃላይ ሁሉም የራሳቸው የሆነ አሉታዊ የጎንዮሽ ጉዳት አላቸውና እነዚህን አይነት ሰዎች በተቻለ አቅም ልትደግፏቸው፣ ልትታገሷቸውና ልትረዷቸው ይገባል። ከአቅም በላይ ከሆነ ደግሞ ወደ ሕክምና እንዲሄዱ በዘዴ ማበረታታት መልካም ነው። ስለተከታተላችሁኝ አመሰግናለሁ። ቻው።